እንኳን ለአዲሱ አመት በሰላም አደረሳችሁ። ቀን ኮከቦች ሊፈጥን ፀሐይ ቀን ሰልጠን ሌሎቹን በሌሊት ምልክት ይሁኑ ለዓለታት ለአመታት ሁሉም ይንቀሳቀስ ዙሪቱን ጠብቆ በምድር ሰዓቱ ይታይ ተፈራርቆ ክረምትና በጋም በወቅቱ ይከሰት ምንም ሳይዛነፍ በተለመደበት እግዚአብሔር በቃሉ አንዴ አስተካክሎ ፈጥሮ ሲተዋቸው እንዲህ ሆኖ ብሎ እንዳላቸው ሆኖ አቅጣጫ ሳይስቱ ጊዜው ሳይዛነፍ ሳያልፍ ሰዓቱ ደከመን ሳይሉ ለሰኮንድ ሳያልፉ በሺ የሚቆጠሩ አመታት አለፉ። በዚህ ሁሉ ዘመን በጣም የሚደንቀው ከፈጣሪያቸው ጋር ያላቸው ህብረት ነው። እሱ ቁሚ ካለ ፀሐይ ትቆማለች፣ ጨረቃም ለመውጣት ዘግየት ትላለች። በኢያሱ መጽሐፍ እንደሚነበበው ፀሐይ የቆመችው አንድ ቀን ሙሉ ነው። በአዲስ ኪዳንም ለሶስት ሰዓት ሙሉ ፈጣሪ ተሰቅሎ አናበራም አሉ። ወዴት ወዴት ሄድኩኝ? ምን እዛ ወሰደኝ? ላቀርብ የፈለግኩት አንኳር ሀሳብ አለኝ። ከአራተኛው ቀን ከተፈጠሩበት ሲለዩ የኖሩት ዕለታት ዓመታት ስራቸው ቀጥሎ ይሄው በዚህ ዘመን 16 ገባን 15 ጨርሰን እነኛው ፍጥረታት ምልክት ሆነውን በመስቀሉ ስራ ያመለጥን ከሞት ምንድነው እቅድህ ታዲያ በአዲሱ ዓመት ለመኖር ቃል ግባ ለተፈጠርክለት ምንድነው እቅድህ ለመኖር ቃል ግቢ ለተፈጠርሽለት አምባሳደር ሆነህ አምባሳደር ሆነሽ አምባሳደር ሆነን ጌታን ለማገልገል በጸጋው በሰጠን የመንግስቱን መሻት ከሁሉ አስቀድመን በመንፈስ ፍሬዎች በመንፈስ ተሞልተን ኢየሱስን ለብሰን ከስጋ ፍሬዎች ተለይተን ርቀን ዝሙት፣ እርኩሰት፣ ሟርት፣ ጣዖት ማምለክ፣ ቅናት፣ ጥልና ክርክር ብሎም አድመኝነት ቁጣ መለያየት መግደል ምቀኝነት ስካር ዘፋኝነት አንድ ባንድ አውልቀን ለመንፈስ ፍሬዎች ባንድ ልብ ተግተን የፈራረሱትን መሰዊያዎች ሰርተን ፍቅርና ደስታ ሰላምና ትዕግስት ቸርነት በጎነት ብሎም የዋህነት በእምነት ታጅበን ራስን በመግዛት መቶ መቶ ፍሬ የምናፈራበት ጌታ ያድርግልን ይህን አዲስ ዓመት ጌታ ያድርግልን አዲስ ዓመት ይባላል። የመጣሁት ከወንጌል ስራት የልጆች ክፍል ነው። አሁን የማቀርብላችሁ ግጥም ነው። የግጥሜ ርዕስ ጌታ ይመስገን። ስንት መስከረም ስንት ጥቅምት ከባብ ከሌጡ የዳንኩበት ስንት ዳን ነበር ስንት ታህሳስ ከሞት አዳንከኝ ነርሰህ ኢየሱስ ስንት ጥር አልፏል ስንት የካቲት አለቀልኝ ብዬ ያልኩበት ስንት መጋቢት ስንት ሚያዝያ ሐዘን ሲሆነኝ መውጫና መግቢያ ግንቦት ሰኔ ሐምሌ ነሐሴ የጭንቅ ቀን አይቷል ይህ ነፍሴ። በዚህ ሁሉ ግን ደርሰ ያዳንክን እንዳመሰግን ዛሬ ሰጠኸኝ እንዳመሰግን ዛሬ ሰጠኸኝ መልካም አዲስ ዓመት። ቃል ጊዜና የጥቅስ ጊዜ አለ። አሁን እጅጋየሁ መጀመሪያ ትወጫለች። እጅጋየሁ ስሜ እጅጋየሁ ይባላል። የመጣሁት ከወንጌል ስራት ከክፍልና አሁን የማቀርብላቸው ጥቅስ ነው። እኔ ከአንተ ጋር ነኝና አትፍራ፣ እኔ አምላክ ነኝና አትደንግጥ፣ አበረታሃለሁ፣ እረዳሃለሁ፣ በጽድቄም ቀኝ ደግፌ ይዝሃለሁ። ኢሳይያስ 51:10 እንኳን አደረሰች። ዳዊት ምዕራፍ 23 እግዚአብሔር ረኛዬ ነው የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በረፍቷ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙን በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርና ምንኩስን እነሱ ያስናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ። ጽዋዬም የተረፈረፈ ነው፣ ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል። በእግዚአብሔር ቤት ለዘላለም እኖራለሁ። ስሜ ነህምያ በየነ ይባላል። የመጣሁት ከወንጌል ብስራት የልጆች ፕሮግራም ነው። አሁን ማቅረብላችሁ ጥቅስ ነው። የእግዚአብሔር ሕግ ፍጹም ነው፣ ነፍስን መልሶ ያደርግልማል። የእግዚአብሔር ምስክርነት የታመነ ነው፣ ሕፃናትን ጠቢባን ያደርጋል። መዝሙረ ዳዊት ምዕራፍ 19:7 አሜን።